ትግራይ ላከወሎ ጋ አበድረኝ ብሎ አንድ ቁናጤፍ ወሎም አፈረና ባሉን መንቀፍ ቆልየውን መዝለፍ ላከወደ ሹዋ ምናልባት ቢሰጠው ለሰው እንደሚተርፍ ሹዋም አፈረና የለኝም ማለቱን ወደ ሐረር ዞረ ሐረርም መልሶ ባሌን አተኮረ ባሌ ወደ አሩሲ አሩሲ ሲዳሞን ሲዳሞ ተክዞ ግን የለኝም ብልስ ማን ያምነኛል ብሎ ወደ ጋሞ ላካ ቁማዳ ጠቅሎ ጋሞን ብርድ መጣው ሐዘን ገባውና የውስጡን ምንደቤ የግሉን ስክይት ችሎ በጥሞና በጋቢው ደቡኖ የልቡን ጠባሳ ሲኖር እንደደና ዛሬ ወንድሙን የርዳኛ ቤቱታ መስማት መቻለና አውጥቶና አውርዶ ላከው ወደ ከፋጅግ አስተዛዝኑ ከፍራት ያወጣኛል ከራብ ያወጣኛል ሲል ባያሉ አምኑ ከፋ እንደደረሰው በድንገት አቁማዳው በነፍሱ አይታ ሐራራው ተሰማው የሥጋው ድንፋታ በብላት አዛጋ ቆይቶ የተስፋ ጠል ቀዳ ሲልከይ ልባቡር አበድረኝ ብሎ ህልባ ቆማዳ እምቱ ይልባቡር ይኖር የነበረው በቤቱ ጉድጓዳ በሞኛ ሞንገላው ቆዳው ስር ወሽቆ ጠየቀው ወለጋን ፍራቱን ደብቆ ኩራቱን ዘግዝቆ ከየታ መጣ ብሎ ወደኔ ላከብኝ እያለ ወለጋ እጅጉን ተደሞ ሄደ ወደ ጎጃም ዛሬን ሁነኝ ብሎ ሊማጸነው ቁሞ ጎጃምም ተሰምቶት ሰቀቀን ሐዘኑ ደረት እየመታ ቅኔ እያወረደ እንባ እያፈሰሰ ወግና ኩራቱን በየቦደው መሃል እየነሰነሰ አባይን ተሻግሮ ከጎንደር ደረሰ። ፋሲል ላይ ተነጥፎ ጎንደር ማዘን ላይ ነበር ተቀምጦ ተድላ ልጁ ሙቶ ገናን ክንዱ ታጥፎ በዘመን ተድጦ ጎጃም መጣ ሲሉት ላዘን የተመኘ ልቡን በታዘበ የክብር ካባውን ሊጥል አንጓበበ የወንድሙ መምጣት እንቅጩን መንስኤ መሆኑን ሲረዳ ረሃብ አበሳ ጥንትም አልሆነኝም ከእንግዲህ ይበቃኛል ሌሉን ታልሳሳ ብሎ ከኤርትራ እህል ለመበደር በርትቶ ተነሳ። የዘመድ እጦት ነበርና እጦቱ በስቶ ሰቀቀኑ ኤርትራ ታመመ ደም ጎረፈ ካይኑ ወደ ትግራይ ላከ ያደራ ደብዳቤ እባክህ ላክልኝ አንድ አቁማዳ ህልሞት ነው ተርቤ ትግራይ አስተውሎ አቁማዳው የራሱ መሆኑን ለይቶ ራብጣቸው የሁሉ ወንድሞቹ መሆኑን አጋቶ እኔና ወንድሞቼ አለ በለዘብታ ለራሱ ሊነግር የራሱን ስሞት እኔና ወንድሞቼ ሁላችን ከባዶ አቁማዳ ነው የሚዛቅ ፍቅራችን ይህ ነው አንድነታችን ይህ ነው ባህላችን ዘመን ማዛጋቱ በያንደበታችን ለኋላ ትውልዶች ተረት እንዳይመስል ይህ ብካይ ሮሮ ይህ ጠፍስብህና ይህ ስቁ ያምሮ እንዳኖረው ያሻኛል ይህንን አቁማዳ ከፍ ካለ ስፍራ መጥቆ እንደ ባንዲራ ምንም ባዶ ቢሆን በውስጡ አይጠፋና የታሪክ አዝመራ ይህንን ተናግሮ አክሱም ሐውልት ስር ትግራይ ተጠግቶ አንዴ እየጸለየ አንዴ እየዘመረ እጅጉን በርትቶ ጫፉ ላይ ሰቀለው ያና ቁማዳ አውጥቶ ጫፉ ላይ ሰቀለው ያና ቁማዳ አውጥቶ በጣም እናመሰግናለን። ደስ የሚል ነው። እንኳን ደህና መጣህ። እሺ ደክማል። ደስ የሚል ነገር ነው ያቀረብ። በጥሩ ጊዜ ለጥሩ ቀን የሚሆን ቆንጆ መነባ ነው ነበር። በጣም ነው መናም ጸጋይን ዝም ብሎ መንገር ላይ እንደዚህ ነው የሚያቀው ሰው አሁን እንደዚህ ሳይው ይቀየራል። ብዙ ጊዜ ጸጋይን
ጸጋዬ ሲሉ የትኛው ጸጋዬ ላለው? አንዴ ነው የምታውቀው። በጣም የተለየ ጸጋዬ ነው። እንደዚሁ መንገድ ላይ ስታገኙ ደግሞ ሌላ ጸጋዬ ነውና በጣም የተለየ ተሰጦ ባለቤት ነው። ነገራችን ላይ ጸጋዬ ዳግም እንኳን ደህና መጣህ። ደስ ይላል። እንኳን ደህና ቆያችሁ ነው ሰክናለሁ። ቤቲ ጥሩ ግጥም ያሰማሃል። በጣም ደስ ይላል። መነባንቡ አቀራረቡም ወደነዋልና እስኪ እንዴት ተሰራ ነው? ምን አው ሐሳቡ ምንድነው? ሐሳቡ እንዴት መጣ? እንዴት ተሰራ የሚለው ነው። የደበበ ሰይፉ የአርቲስት ደበበ ሰይፉ ግጥም ነው እና ባለፈው የሁለተኛው የዘንባባ ምሽት የግጥም ምሽት ላይ እንዳቀርበው ጠየቁኝ። አሁን ፈቃደኛ ሆኜ ሰራሁት። እዛ ደግሞ አሁን እዚህ እናንተ ጋር ሰራሁት እና የደበበ ሰይፉ ግጥም ላይ ነው አንስቼ የሰራሁት። የተወሰደው ቆንጆ አቀራረብ፣ እኛ ደግሞ እዚህ መድረክ ላይ እኛም ተመልካቾቻችንም ደስ ብሎን አየ ነው እና ወደነዋል። ጥሩ አቀራረብ፣ በጣም ደስ የሚል አቀራረብ ነው። እንግዲህ ጸጋዬ ያው ከዚህ በፊት አንድ የባላንድ የአንድ ሰው ቲያትር የሚባል አለ እና ከዚህ በፊት እሱን ሰርቶ እዚህ ውድድርም ላይ ቀርቦ ያውቃል። ይሄ ዝግጅት ከዚህ በኋላ ሌሎች ዝግጅቶችም ላይ ቀርቦ ያውቃል እና ጸጋዬ ለመነባንብ ለትወና ወይስ ለግጥም የትኛው ላይ ነህ? ሁሉም ላይ ነው። ነፍስህም ያደላ ትወና ላይ ነው። ትወና ላይ ነው የማደለው፣ ግን የሰጡኝን እሰራለሁ። እግዚአብሔር ይመስገን አያቅተኝም፣ እሰራለሁ እና ግን ትወና ላይ ነው አብዛኛው እንትኔ ትወና ላይ ነው። በፊት ዘፋኝ ነበር፣ ድምፃዊ ነበሩ መከላከያ ውስጥ እያለሁ። ምን አልሰማሁም። አዲስ ነገር መጣ ማለት ነው። ደረጃ አላጣራሁም። በ1991 ላይ በኤርትራና በኢትዮጵያ በነበረው ጦርነት እጃ የፈረሰው እጅ ነበርሁኝና 3 ዓመት ካገለገልሁኝ በኋላ በውትድርና ወደ 105ኛ የሙዚቃ ቡድን ነበር እዛ ድምፃዊ ሁኝ የገባው። ያው በማደርገው የነበር ተሳትፎ አጫጭር ድራማዎች ምናምን እዛ ዝም ብለን እንደዚህ እየተነጋገረ የምንሰራቸው ነበር እና በዛ የተነሳ እዛ መልምለው ወሰዱኝ። ድምፃዊ ነበሩ። ከዛም በኋላ ነው ትሞክርልን ምን ትዘፍ እንደነበረ አሁን ምክንያቱም እኔ ማላቀም ተመልካቾችም አያውቁም። ዜማና ግጥሞችን ነው አብዛኛው። ለልጆች ዜማና ግጥም ሰጥቼ የሰሩ አሉ። የቆሎ ተማሪ የሰራችው ትግስት አዲሱ፣ እልል በሉለት የብሔር ብሔረሰቦች የሰራችው፣ ጩኸቴ ይሰማ የሚል ሴቶች ያላቻ ጋብቻ ላይ የሰራችው ስራ እነሱ የኔ ስራዎች ናቸው። በድምፃዊነት ውስጥ አለ በድምፁም ያው እና ትሞክርልን ጸግሽ ንሞክር አሁን ለመነባር ነው የተዘጋጀሁት። እንደሞ ችግር የለም። ነይ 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 አሆበል ወንድ ልጅን አሆበል ጓዳ ጓዳ አትበል አሆበል ነቃ በል ጸና በል ችላ ችላ አትበል እየውሸት ባይኔ ባይኔ ነይ ነይማ እየውል ብሎብኝ ነይ ነይማ እየው ዘመም ዘመም ሲል ነይ ነይማ እየው አዝመራው ታይቶኝ ነይ ነይማ እየው ከማሳው ገብቼ ነይ ነይማ እየው ሲያቅነዘንዘኝ ነይ ነይማ እየው ጓያ ፍቅር ሁና ነይ ነይማ እየው ወገቤን ይዛኝ ነይ ነይማ እየው ነካክቼ ቀረሁ ነይ ነይማ እየው መነሻም የለኝ ነይ ነይማ እርሳት ይሉኛል እንደምል እርሳት ይችን የግርሳት ሁለተኛ ስናጨበጭ ምኑ ነው ዛሬ የተደበቀ ነገር እየመጣ ነው። ደስ የሚል ያው እንግዲህ ከመነባንቡ ከግጥሙ ባሻገር ደግሞ ትወናው ላይ ያው ትወናው ወደ ድምፁ ደግሞ እንግዲህ የሆነ ቀን ደግሞ እንጠብቃለን። ለሌሎች ከሰጣቸው ስራዎች በተጨማሪ ና እስኪ ቀደም ሲል ወደ አቀረብከው ስራ እንመለስ ና በዚህ ወቅት ማቅረቡን የራሱ የሆነ አላማ አለው ብዬ ስላሰብኩ ነው። እና ለምንድን ነው
የቆየ ስራ ነው እና የድሮ ላይ እንዳሁኑ ጥላቻ ሳይሆን አንዱ አበድረኝ ብሎ ቢሄድ ተበድሮ ለጠየቀው ሰው ባይኖረው እንኳን ተበድሮ ይሰጥ እንደነበር ነው ግጥሙ። እና ባይኖራቸውም ጎረቤቶቻቸውን እየጠየቁ ባይኖረው እንኳን ተበድሮ የሚሰጥ ህዝብ ነበር እንዳሁኑ ሳይሆን ማለት ነው። እና በአሁን ጊዜ መቅረቡ ጥሩ ነው። ያኔ እንዲህ ነበር ነው እንዲህ አይነት ፍቅር ነበር አይደለም የራሳችን ተበድረን እንሰጥ ነበር ነው። እና ተመችቶኛል። በጣም አሪፍ እንትን ነው የእውነት። በተለይ የቆየው ካየሁት በኋላ ነው በቃ በዚህ ሰዓት መቅረቡ ጥሩ ነው። መጨረሻው ላይ ከባዶ አቅማዳ ነው የሚዛቅፍራችን ይላል። አዎ ይሄ ነው አንድነታችን፣ ይሄ ነው ባህላችን። ከባዶ አቅማዳ ነው የሚዛቅፍራችን። ትክክል ነው። ስለዚህ ወቅቱን ተገቢውን ምጥን ነገር አዎ በጣም ደስ የሚል ነገር ነው። መልካም። እስካሁን ስየት ነው እየሰራህ ያለኸው? በምን ሁኔታ ላይ ስትገኛለህ? እሱ ላይ ነው በአሁኑ ሰዓት ያው ሙሉ ዓለም ውስጥ በተዋናይነት ነው እየሰራ ያለው። እዛ ነው የምሰራው። ተዋናይ ነው በቋሚነት ወይስ? አይ ጊዜያዊ ያው በጊዜያዊነት እንጥራታ። እንቅስቃሴውስ ምን ይመስላል አሁን ላይ ያለው በሙሉ ዓለም በዓል ማዕከል? ጥሩ ነው። በአሁኑ ሰዓት ያው ቲያትሮች ብዙም በፊት ያው መጨረሻው መንገደኛ የሚል ቲያትር ሰርተናል። ዳብል ካስት ሁኜ ሰርቻለሁ ከጊዮን ጋር ሳምንት እሱ እያልን ነበር የምናቀርበው። በአሁኑ ሰዓት ደግሞ ሙሉ ዓለም ትውፊታዊ ታሪክ ቀመስ የሆነ አራት አይና የተሰኘ ቲያትር አሁን በቅርብ የሚወጣ ቲያትር ባለቃ ገብረሃና ታሪክ ላይ የሚያጠነጥን ቲያትር እየሰራን ነው። ጥሩ ነው። እስከዚያው ጥሩ ነው። እስኪ ጸጋይ እንግዲህ የአንድ ቲያትር ይዘህ ከፊደል ወርቅ ጋር የተወሰነ ዙራችኋል። የአንድ ሰው ቲያትር እንዴት ነው? አይከብድም ወይ? ምክንያቱም ብዙ አናቅም በሀገራችን ውስጥ። ከዚህ ባለፈው ፌስታሌን በግሩም ዘነበ እየተተወነ ያለውን እሱን እናውቃለን። ከዛ ውጭ ብዙ አናስተው ድሮ በፊት ሌሎች እንደነ ውጋየሁ ይሰሩ ነበር እንደዚህ አንድ ሰው ቲያትር እና አንተስ ይሄ ነገር እንዴት ወደዚህ መምጣት ይፈልግበት? ከባድ ነበር ባለ አንድ ሰው ተውኔት። እዛ በፊት እንዴት ተብሎ ነው የሚጠና? 50 ምናምን ገጽ እንዴት ተደርጎ ነው የሚጠናው የሚል እንትኑ ነበረኝ። እና ካሁን በመጀመሪያ ከእሱ ጋር አንድ ቲያትር ሰርተን ነበር፣ የእውነት ምጥ የተሰኘ ቲያትር ሰርተን ነበር። ከዚያም በኋላ ያንን ጽፎ መጣ። ይህን እንደዚህ መስራት አለብን ምናምን አለኝ። መሞከር ስላለብኝ እሺ ልሞክረው። መቼም አያቅተኝም፣ ካቃተኝም ይቀራል፣ ሌላ ሰው ይሰራዋል። ግን አጋጣሚ ሆኖ ሰራ። አሪፍ ነበር፣ በጣም አሪፍ ነበር። በምንሄድበት ሁሉ በጣም አሪፍ ነበር። ያው አዲስ ምንትን ስለሆነ በክልላችን ገና የመጀመሪያ ከፌስታሌ ቀጥሎ ይሄ ነው የወጣ። ሰው ጤፉ የኛ ነው የወጣ። እና አሪፍ ነበር፣ ሰው ማቀባበሉም አሪፍ ነበር። እንደ አዲስ አይዲያ ስለሆነ ጥሩ ነበር። እና ታውቄበታለሁ። እሱ ነው እኔን እንትን ያደረገኝ። የቴሌቪዥን ድራማዎች፣ አጫጭር ድራማዎች፣ የመልእክት አዘል ድራማዎች ላይም እንደምትሳተፍ አውቃለሁ። ከዚህ በፊት እኛ ጋር ሄደ የነበረው በምናቡ ከበደ ድርሰት ላይም ፍለጋ ላይም ትሳተፍ ነበርና እዚህ አካባቢ ያለው እንቅስቃሴስ እንዴት ነው? እሱ ነው የቴሌቪዥን የመጀመሪያ ድራማዬ ፍለጋ ነው። ፍለጋ ላይ ጥሩ ነበር፣ ጥሩ ሰርቻለሁ። እዚህ አጋጣሚ በምናቡንም አርቲስት በምናቡን አመሰግናለሁ። እሱ ነው አንደኛ ይህን ስራ አምጥቶ ለህዝብ እንድንታወቅ ያደረገን እሱ ስለሆነ የመጀመሪያ ስራዬም ስለነበር ጥሩ ነበር። የቴሌቪዥን ድራማ አሁንም በቅርቡ የሚለቀቅ በአሸናፊ አድማሱ የተጻፈ ፍትህ አዳኝ የሚል ድራማ እየሰራን ነው። ሁለተኛው ድራማ ማለት ነው። በምናቡ ቀጥሎ አጫጭር የቴሌቪዥን ማስታወቂያዎች፣ የሬዲዮ ከትምህርት ቢሮ ጋር ከጤና ቢሮ ጋር እንደዚህ የሚወጡትን ብዙ ሰርቻለሁ። ፊልም ላይ አንድ ነው የማስታውሰው አለ ቀቢው። እኔም አጭር
ደቂቃ የተሳተፍኩባት ቀቢው ሚል ፊልም ነበር። ወንጀላችን ላይ እሱ ላይ ሚስተር ሲወጣ ማለት ነው ያለው የመጀመሪያ ፊልም የሰራውበት መሰውር እዚህ ባህር ዳር የተሰራ መሰውር ሽማግሌ ሁኝ የሰራውበት ፊልም ነው። ዛም በኋላ ፍኖተ ቴዎድሮስ የሚል ፊልም ሰርቻለሁ አልተለቀቀም። አሁን በቅርቡ ደግሞ ከአዲስ አበባ መጥተው ያሰሩን ይትባና የተሰኘ ፊልም ከእነ ዮሐንስ ተፈራ ጋር ሰርቻለሁ። እዛ ካስት አድርጎኝ መጡ ሰርቻለሁ። በቅርቡ አዎ ይወጣል። በጣም ደስ ይላል። እኔ ጥያቄዎችን ጨርሻለሁ። ማለት ቤት የምትይው ነገር ካለ ብዙ አፍተናልና ያው የሚወጡ ስራዎችም እንዳሉ ነግረውናል። ስለዚህ ያንድሙኛል ነው ይሄንን ሜካፕ የሰራው በነገራችን ላይ እዚህ አለ ህሩይ ነው። በጣም ጎበዝ የሙሉ ዓለም ታዋቂ ተዋናይ ነው። የሙሉ ዓለም የባህል ማዕከል ብዙ ቲያትሮች ላይ እናቀዋለን። እንደዚህ አርጓ ሜካፑን ሰርቶ እዚህ አመጣ። ሜካፑን እውነት ለመናገር አለየሁት ነበርና በኋላ ላይ ቅንድቡ ሽበት ሳይ በቃ ይሄማ ሜካፕ ነው ብያሰብኩኝ። በጣም ደስ ይላል። ሜካፕ አይመስልም እውነት ለመናገር ደሌ ጠጋ ብሎ ላየው እና ያው ብዙ ተሰጥኦ ያላቸው ባለሙያዎች እኛ ጋር ይገኛሉ። እነሱን ደግሞ እንዲሁ እንደ ዛሬው በተለያዩ ዝግጅቶች እየጋበዝን እዚሁ የምናቀርባቸው ይሆናል ማለት ነው። እንግዲህ ወደፊት በብዙ ነገር እንጠብቃለን ብለን ተስፋ እናደርጋለን። ምናልባትም እኛ ያላነሳ ነው በመጨረሻ የምትለን ነገር ካለ መሰናበቻችን ይሁን። አመሰግናለሁ። በጣም ነው አመሰግናለሁ። እናመሰግናለን። ውድ ተመልካቾቻችን ከቆመን እንደተቀበልነው ሁሉ ቆመን እንሸኘዋለን። ውድ ተመልካቾቻችን የአማራ ቴሌቪዥን ሳምንታዊ ወደን ከኛ ጋር የመዝናኛ ዝግጅታችን እንደቀጥ